سلام ودي አድናቆት ዩቲዩብ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ ይባላለሁ። ዛሬ ለጥቆማ ነው የመጣሁት። በየማህበራዊ ሚዲያው በተለይ ቲክቶክ ላይ የ12ኛ ክፍል ውጤት ተለቋል የሚል ዜና አለ። እናንተም እውነት ነው ወይ ብላችሁ ጠይቃችሁኛል ማለት ነው። እንደሚታወቀው ከ15 ቀን በፊትም የተፈተኑ የተለያዩ ተማሪዎች ስላሉ የነሱም ውጤት አብሮ ነው የሚነገረው ማለት ነው። ስለዚህ እስካሁን ባለው ሁኔታ ምንም አይነት የወጣ ውጤት የለም ማለት ነው። ወደፊት ውጤት ሲለቀቅ እንዴት ማየት እንዳለባችሁ ጨምሬ ልክ የ6ኛ ክፍል እንደዚሁም ደግሞ የ8ኛ ክፍል ሚኒስትሪን እንዳየነው አብረን እናያለን ማለት ነው። በዚሁ አጋጣሚ ለትምህርት የሚያግዟችሁ እዚህ ኢንዲስክሪን ላይ ያሉ የተለያዩ ቪዲዮዎች አሉ፣ እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።